በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። እንኳን ለጻድቁ አቡነ ገብረ መንፈስ ቅዱስ ዓመታዊ በዓል በሰላም አደረሳችሁ። የጻድቁ በረከት ከኛ ጋር ይሁን አሜን። ዛሬም እንደተለመደው መዝሙረ ዳዊት ቀጣይ ክፍል በንባብ ይዤላችሁ ቀርብ ያለው። መልካም ቆይታ ይሁንላችሁ። እግዚአብሔር ከኛ ጋር ይሁን አሜን። መዝሙር 66 ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኑር። መንገድህን በምድር በአሕዛብ ሁሉ ዘንድ ማዳንህን እናውቅ ዘንድ። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይላቸዋል ሐሴትም ያደርጋሉ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ ከአሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋን ሰጠች። እግዚአብሔር አምላካችን ይባርከን፣ የምድርም ዳርቻ ሁሉ ይፈሩታል። እግዚአብሔር ይባርከናል፣ የምድርም ዳርቻዎች ሁሉ ይፈሩታል። መዝሙር 67 ለመዘምራን አለቃ የዳዊት የምስጋና መዝሙር። እግዚአብሔር ይነሳ፣ ጠላቶችም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ስም በእሳት ፊት እንደሚቀልጥ እንዲሁም ኃጥአን ከእግዚአብሔር ፊት ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔር ፊት ሐሴትን ያድርጉ፣ በደስታም ደስ ይበላቸው። እግዚአብሔርን አመስግኑ፣ ለስሙም ዘምሩ። ወደ ምዕራብ ለወጣው መንገድን አብጁ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ። ከፊቱ የተነሳ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤቱ ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችንም እንዲሁ። አቤቱ በአሕዛብ ፊት በወጣ ጊዜ፣ በምድረ በዳም ባለፍክ ጊዜ፣ በሲና አምላክ ፊት ከእስራኤል አምላክ ፊት ምድር ተናወጠች፣ ሰማያትም አንጠባጠቡ። አቤቱ በፈቃድህ ዝናብን በርስትህ ለየህ፣ በደከምም ጊዜ አንተ ታጸናዋለህ፣ እንስሶችም በውስጡ ያድራሉ። አቤቱ በቸርነትህ ለድሆች አዘጋጀህ። ብዙ ኃይልን ለሚያወሩ እግዚአብሔር ቃሉን ሰጠ። ለኃያላን ንጉሥ ለወዳጁና ለቤትህ ውበት ምርኮን ተካፈልን። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ ርግብ ክንፎች፣ በቅጠልያ ወርቅም እንደተለበጡ ላባዎች ይሆናሉ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰለሞን ላይ በረዶ ይዘንማል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራሮች ለምን ይነሳሉ? እግዚአብሔር ያድርበት ዘንድ የወደደው ተራራ ይህ ነው። እግዚአብሔር ለዘላለም ያድርባቸዋልና። ብዙ ሺህ የእግዚአብሔር ሰረገላዎች ደስተኞች ናቸው። እግዚአብሔር በመቅደሱ በሲና በመካከላቸው ነው። ምርኮን ማርከህ ወደ ሰማይ ወጣ፣ ስጦታህንም ለሰዎች ሰጠ። ያድሩ ዘንድ ይክዱ ነበርና። እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። አምላካችንና መድኃኒታችን ይረዳናል። አምላካችንስ የማዳን አምላክ ነው። የሞት መንገድ የእግዚአብሔር ነው፣ ነገር ግን እግዚአብሔር የጠላቶቹን ራስ ይሰብራል፣ በጠጉራቸው ጫፍም በድላቸው ይሄዳል። እግዚአብሔር እንዲህ አለ፣ ወጥቼ እመለሳለሁ፣ በባሕሩም ጥልቅ እመለሳለሁ። እግሮችህን በደም ይነከሩ ዘንድ የውሾችህ ምላስ በጠላቶችህ ላይ ነው። አቤቱ መንገድህ ተገለጠ፣ የአምላካችን የንጉሥ መንገድ በመቅደሱ አለቆች ደረሱ። መዘምራንም አሏቸው፣ ከበሮን በሚመቱ በደናግል መካከል እግዚአብሔርን በጉባኤ አምላካችንንም በእስራኤል ምንጮች አመሰገኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዦቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌምም አለቆች
አቤቱ በኃይልህ እዘዝ። አቤቱ ይህን ለእኛ የሠራኸውን አጽናው። በኢየሩሳሌም ባለው መቅደስህ ነገሥታት እጅ መንሻን ለአንተ ያመጣሉ። በቀረሃ ውስጥ ያሉት አራዊት በሕዝብ ጊደሮች መካከል የበሬዎችን ጉባኤ ገስጽ። እንደ ብር የተፈተኑ አሕዛብ እንዳይዘጉ ሰልፍን የሚወዱትን አሕዛብ በትናቸው። መልእክተኞች በግብፅ ይምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን ያመሰግኑት፣ ለአምላካቸውም ይዘምሩ። በምስራቅ በኩል ወደ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ምስጋናን ስጡ። ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። መዝሙር 68 ለመዘምራን አለቃ በመለከቶች የዳዊት መዝሙር። አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ ኃይልም የለኝም። ወደ ጥልቁ ባሕርም ደረስኩ፣ ማዕበሉም አሰመጠኝ። በጩኸት ደከምኩ፣ ጉሮሮዬም ሻከረ። አምላኬን ተስፋ ሳደርግ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በአመፅ የሚከቡኝ ጠላቶቼ በረቱ። ያልወሰድኩትን ይከፍሉኛል። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ ይፈሩ። የእስራኤል አምላክ ሆይ ተስፋ የሚያደርጉህ በእኔ አይነውሩ። ስለ አንተ ስድብን ታግሻለሁና እፍረትንም ፊቴ ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባቴና ለእናቴም ልጆች እንደ እንግዳ ሆንኩባቸው። የቤት ቅንዓት በልቶኛልና የሚሰድቡህ ስድብ በላዬ ወድቋልና። ሰውነቴም በጾም አደከምኳት፣ ስድብንም ሆነብኝ። ማቅ ለበስኩ፣ መረታቻም ሆንኩላቸው። በደጅ የሚቀመጡ በእኔ ይጫወቱ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታው በጊዜው ነው። ይቅርታህ ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ። እንዳይውጠኝ ከረግረግ አውጣኝ። ከጠላቶችና ከጥልቅ ውሃ አሰጥለኝ። የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይ አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛት ወደ እኔ ተመልከት። የባሪያህንም ፊትህን ትመልስልህ። ተጨንቄያለሁና ፈጥነህ ስማኝ። ነፍሴን ተመልከታት፣ ተቤዣት፣ ስለ ጠላቶችም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝ ሁሉ ፊት ሰውነቴ ስድብንና ውርደትን ታገሰች። አዝኜ ተቀመጥኩ፣ የሚያጽናናኝም አጣሁ። በመብሌ ውስጥ ሐሞት ጨመሩ፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸውን በፊታቸው ለወጥመድ ለፍዳና ለእንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣ መቅሰፍትህም ያግኛቸው። ከተማቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍኸው እነርሱ ተከትለዋታልና፣ በቁስሌም ላይ ቁስልን ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ቃል አይጻፉ። እኔ ድሃና ቁስለኛ ነኝ። የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርንም ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካላበቀለ ከእምቦሳ ይልቅ እግዚአብሔርን ደስ አሰኘዋለሁ። ድሆች ይዩ ደስም ይበላቸው። እግዚአብሔርን ፈልጉት፣ ነፍሳችሁም ትድናለች። እግዚአብሔር ድሆችን ሰምቷቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አድኗታልና የይሁዳም ከተሞች ይሰራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎችህ ዘሮች ይኖሩበታል። ስምህን የሚወዱ
በውስጧ ይቀመጣሉ። መዝሙር 69 ለመዘምራን አለቃ መታሰቢያ የዳዊት መዝሙር። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጎስቁሉ፣ ክፉንና የሚመክሩብኝን ወደ ኋላቸው ይመለሱ ይፈሩ። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስም ይበላቸው። ሁል ጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔርም ይረዳኛል። ረዳቴ መጠጊያዬም አንተ ነህ፣ አቤቱ አምላኬ አትዘግይ። መዝሙር 70 አስቀድመው ስለተማከሩ ስለ አሚናዳብ ልጆች የዳዊት መዝሙር። አቤቱ አንተን ታመንኩ፣ ለዘላለምም አላፍርም። በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድ አምላኬና መድኃኒቴ ሁን። ኃይሌና መጠጊያዬ አንተ ነህና፣ አምላኬ ከኃጥአን እጅ ከአመፀኛና ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ ጌታዬ ሆይ ከታናሽነቴ ጀምሬ ተስፋ አደረግኩ። በእናቴ ማኅፀን በአንተ ጸናሁ፣ በማኅፀን ውስጥ አንተን ሸሸግከኝ። ሁል ጊዜም ስም አጠራሬ አንተ ነህ። ለብዙዎች እንደ ጥንግ ሆንኩ፣ አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ሞላ፣ ሁል ጊዜ ምስጋናህን የክብርህንም ገናናነት አመሰግን ዘንድ በእርጅናዬ ዘመን አትጣለኝ። ጉልበቴም ባለቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታል፣ የሚያድነው የለምና ተከትላችሁ ያዙት። አምላኬ ሆይ ከኔ አትራቅ። አምላኬ ሆይ እኔን ለመርዳት ተመልከት። ነፍሴን የሚያጣሏት ይፈሩ ያዋረዱም፣ ጉልበቴንም የሚፈልጉ እፍረትንና ሐሳርን ይልበሱ። እኔ ግን አቤቱ ሁል ጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይ እጨምራለሁ። አፌ ጽድቅህን ሁል ጊዜ ማዳንህን ይናገራል። ሥራህ አላውቅምና በእግዚአብሔር ኃይል እገባለሁ። አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተምረኸኝ፣ እስከ ዛሬም ክብርህን እናገራለሁ። አምላኬ ሆይ እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመልሰህም ሕያው አደረግከኝ። ከምድር ጥልቀትም እንደገና አወጣኸኝ፣ ጽድቅህንም አበዛኸው። ደስታ ታሰኘኝም ዘንድ ተመለስክ፣ ከምድር ጥልቅም እንደገና አወጣኸኝ። እኔም በመዝሙር መሳሪያ ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬም ባቀረብኩልህ ጊዜ ከንፈሮቼን ደስ ይላቸዋል። ነፍሴንም አንተ አዳንካት። ክፉን ከእኔ የሚሹ ባፈሩና በነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራልና። መዝሙር 71 ስለ ሶሎሞን። አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ። ሕዝብህንም በጽድቅ ድሆችንም በፍርድ ይዳኝ ዘንድ ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ። ለድሆች ሕዝብን በጽድቅ ይፍረድ፣ የድሆችን ልጆች አድናቸው። ትዕቢተኛውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኑር። እንደ ጠል በባዘቶ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑም ጽድቅህ ይበቅላል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈርን ይለብሳሉ። የተርሴስና የደሴቶች ነገሥታት ስጦታ ያመጣሉ። የሳባና የአረብ ነገሥታት እጅ መንሻን ያመጣሉ። የምድር ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ድሃውን ከሚቀማው እጅ
ረዳት የሌለውንም ምስኪን ያደርገዋል። ለድሃና ለምስኪን ይራራል፣ የድሆችንም ነፍስ ያድናል። ከአራጣና ከቅሚያ ነፍሳቸውን ያድናታል። ስሙም በፊታቸው ክቡር ነው። እርሱ ይኖራል፣ ከአረብ ወርቅን ይሰጡታል። ሁል ጊዜም ስለ እርሱ ይጸልያሉ፣ ዘወትርም ይመርቁታል። በተራሮች ራስ ላይ በምድር ሁሉ መጠጊያ ይሆናል። ፍሬውም ከሊባኖስ ዛፍ ይልቅ ከፍ ከፍ ይላል። እንደ ምድር ሳር በከተማ ይበቅላል። ስሙ ለዘላለም ብሩክ ነው። ከፀሐይም አስቀድሞ ስሙ ነበረ። የምድር አሕዛብ ሁሉ በእርሱ ይባረካሉ። ሕዝቡ ሁሉ ያመሰግኑታል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይምላ። ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።